የኦሮሚያ ብሔራዊ ክልላዊ መንግስት ዛሬ በፍንፍኔ ዙሪያ ኦሮሚያ ልዩ ዞን ከተሞች ለ5794 ሞዴል አርሶ አደሮች በተለያዩ ከተሞች የቤት መስሪያ ቦታ አስረክቧል። በርክክቡ ላይ የተገኙት የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ መንግስት አርሶ አደሮችን ለማበረታታት ጠንክሮ እየሰራ ነው ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም በዶክተር አብይ የሚመራ የኢፌድሪ መንግስት የአርሶ አደሮቻችንን ህይወት መቀየር የሚችሉ ፖሊሲና ስትራቴጂ በመቅረጽ የፋይናንስ ህግና ስርዓትን በማስተካከል እየሰራ ይገኛል። በተሰሩ ስራዎች ውስጥም ድንቅ ስራ የሰራችሁ እናንተ አርሶ አደሮቻችን ናችሁ። ራጂ ጉዳው ጀቻ ከንጅርተን እዝን ቆናን ብልቶት የቤት መስሪያ ቦታ ያገኙት አርሶ አደሮችም የተደረገላቸው ድጋፍ ከዚህ በፊት ከተሞች አርሶ አደሮችን ሲያፈናቅሉ የነበረውን ታሪክ በተግባር እየቀየረ መሆኑን ይናገራሉ። በጣም ነው የተደሰትነው በዚህ ጉዳይ። ባለፉት 2-3 ዓመት በፊት ከደጃችን ተገፍተን ብዙ ችግር ደርሶብን ነበር። ዛሬ ግን እውነት ለመናገር ልማቱን አጋጣሚ ሆኖ እኛ በመስኖ ነው የምንሰራው። ስንዴውን ጤፉን በመስኖ ቆንጆ አድርገን እያረስና እያመረትን ያለ ነው። በከተማ ደረጃ የቤት መስሪያ ቦታ ተሰጥቶን ዛሬ ገበሬን ፈጣሪም ሰውም ያስታወሰበት ጊዜ ነው። አሁን ገበሬውን ወደ ከተማ የማስገባት ገበሬውን ወደ ኢንቨስትመንት እንዲሻሻል እንዲሰራ የማድረጉ ስራ እጅግ በጣም ጥሩ ለውጥ አሉት ከሚባሉ ለውጦች አንዱ ይሄ ነው። መንግስት ይህንን ለእኛ ለገበሬ ተመኘ። ከዚህ በፊት ያው ገበሬ ወደ ከተማ አይመጣም ነበር፣ ከተማ ይወጣል እንጂ። ይህንን በጣም መንግስታችን ያው ጥሩ ነገር አደረገልን። አርሶ አደሮቹ አክለውም አሁን በተደረገላቸው ድጋፍ እንደሚበረታቱ ገልጸው ለበለጠ ስኬት ደግሞ ጠንክረን እንሰራለን ብለዋል። በአሁኑ ሰዓት አርሶ አደሩ ከደጁ ሳይፈናቀል እዛው ባለበት አካባቢ ላይ ኑሮውን ዘመናዊ አድርጎ ልጆቹን ጥሩ ትምህርት ቤት እያስተማረ እንዲኖር፣ ህዝቡ ደግሞ ይሄ እንደዚህ የሚያደርገውን መንግስት እንዲደግፍ አጥር እንዲሆን ጋሻ መከታ እንዲሆን ነው መልእክት ማስተላለፈው። እንደ ማንኛውም ከተማ ነዋሪ ትላንትና ገበሬ ነን ተብለን ተገፍተን የነበረው ዛሬ እንደ ማንኛውም ከተማ ነዋሪ ከተማ ውስጥ ገብተን ስራችንንም እየሰራ ልጆቻችንን እያስተማርን እንድንኖር ያደረገልን ጊዜና ወቅትና መንግስት ስለሆነ እጅግ በጣም ደስ ብሎናል። እጅግ በጣም ከዚህ በላይ ሰርተን ከኛ በኋላ አሁን ያለው ከግንባር ቀደም ሌላውንም ማህበረሰብ እኛ ማስተባብረን ሁሉም አንድ ላይ እንዲያድግ የማድረጉን ስራ አብረን ከመንግስታችን ጎን ቆመን የምንሰራ መሆኑን በቁርጠኝነት ልገልጽ እወዳለሁ። ከዚህ በፊት እንደነበረው ገበሬው ከመሬቱ ይነቀላል እንጂ ወደ መሬቱ አይተከልም ነበር። ይህንን ደግሞ መንግስት ኦሮሞን አውጥቶ ይህንን አንድ ይህን የሰጠንን እኛም ከተማ አድርገን ነው የምንው የኦሮሞ ከተማ እንድንባል የኦሮሞ ህዝብ የምኖርበት ከተማ አድርገን በኦሮሞ ስም እናሳድጋለን ማለት ነው ከተማ ነው። እና በጣም ደስ ብሎኛል። ይህም ከመንግስት ጋር መሆን አለብኝ። አቶ ሽመልስ አብዲሳ አርሶ አደሮች ይበልጥ ስኬታማ ለመሆን የቁጠባ ስርዓታቸውን ማዘመን እንዳለባቸው አሳስበዋል። አርሶ አደራችን የማይተካ ሀብቱን በማይረባ ነገር የሚያባክን ከሆነ መልሶ አያገኝም። ተወዳዳሪ የሚያደርገውን ህይወት መፍጠር አይችልም። ስለዚህ በርትታችሁ በመቆጠብ ከመሬታችሁ ተጠቃሚ እንድትሆኑ፣ የመሬታችሁ አስተዳደር ላይም በራሳችሁ ተሳትፎ እንድታሳድሩ፣ በህገ ወጥ መንገድ የሚመጡባችሁን ደግሞ እንድትከላከሉ ጥሬ ላስተላልፍላችሁ እወዳለሁ። በዛሬው ዕለት የቤት መስሪያ ቦታ ከተረከቡት ሞዴል አርሶ አደሮች መካከል 979 ሴቶች ናቸው።